አርእስተ ዜና። በመንግስትና በህወሓት መካከል የሚደረገው የሰላም ውይይት በመጪው ሰኞ እንደሚካሄድ መረጃ ወጥቷል። ጠብቁ። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት ጅምላ መቃብር ስለመገኘቱም የምነግራችሁ ይኖራል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ በየትኛው መመዘኛ ተቀባይነት የለውም ሲሉ የሩሲያ ውጭ ጉዳይ ሚኒስተር ገልጸዋል። ይህንንም በዜናችን አካተናል። ሰላም ጤና ይስጥልን ውድ ኢትዮጵያ ሪፖርተር ተመልካቾች፣ የዕለቱ ዜናዎቻችን ወደ እናንተ ማድረሱን ጀምረናል። አብራችሁን ቆዩ። በመንግስትና በህወሓት መካከል የሚደረገው የሰላም ውይይት በመጪው ሰኞ ሊካሄድ ነው ተባለ። በአፍሪካ ህብረት አመቻችነት የሚደረገው የመንግስትና የህወሓት የሰላም ንግግር ለመጪው ሰኞ ጥቅምት 14 ቀን 2015 ዓ.ም መጠራቱን የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በይፋዊ የማህበራዊ ትስስር ገጻቸው አስታውቀዋል። በቀረበው የሰላም ውይይት ላይ መንግስት ለመሳተፍ ቁርጠኛ መሆኑንም አረጋግጠዋል። ይሁን እንጂ አንዳንዶች መንግስት በሚወስደው ራስን የመከላከል እርምጃ ላይ ሐሰተኛ ወንጀላዎችን በማሰራጨት ጀመረውን የሰላም ውይይት ለማደናቀፍ እየጣሩ መሆኑንም በመግለጫቸው ጠቁመዋል። የሰላም ንግግሩ ለመጪው ሰኞ የተቀጠረው ከዚህ ቀደም የአፍሪካ ህብረት ከሁለት ሳምንት በፊት ንግግሩን ለማስጀመር ያስተላለፈው ቀጠሮ ከተሰረዘ በኋላ ነው። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተገለጸ። ሙዚምባ በሚባለው የማላዊ ሰሜናዊ ግዛት በሚገኝ ጥብቅ ደን ውስጥ በተገኘው ጅምላ መቃብር የኢትዮጵያውያን ስደተኞች አስክሬን መገኘቱን የአገሪቱ ፖሊስ ዋቢ አድርጎ ዘ ጋርዲያን ዘግቧል። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥ የተገኙት 25 የስደተኞች አስክሬኖች የኢትዮጵያውያን እንደሆኑ ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም እድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝም ተገልጿል። ከአመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከነዚህ መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግሯል። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸው በተደጋጋሚ ተገልጿል። ከዚህ ቀደምም የስደተኞችን አስክሬን በማላዊና ሞዛምቢክ ተገኝቷል። ያለፈው ሰኔ የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያ እንደሚገኙና ብዝበዛ እንደሚደርስባቸውም ማስታወቁ አይዘነጋም። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ በየትኛው መመዘኛ ተቀባይነት የለውም ሲሉ የሩሲያ ውጭ ጉዳይ ሚኒስትር አስታወቁ። የበርካታ ህዝብ መኖሪያና እምቅ የተፈጥሮ ሀብት ባለቤት የሆነችውን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ አሁንም ቅኝ ግዛት ስሜቱ እንዳለ ማሳያ መሆኑን የሩሲያ ውጭ ጉዳይ ሚኒስትር ተናግረዋል። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ከ15 የአፍሪካ መገናኛ ብዙሀን ጋዜጠኞች ጋር በወቅታዊ ጉዳዮች ዙሪያ ቃለ ምልልስ አድርገዋል። የአፍሪካና የእስያ ሀገራት በተመድ የጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራቸው መደረጉ ፍትሐዊነት የጎደለውና ተገቢነት የሌለው መሆኑንም ተናግረዋል። በርካታ የህዝብ ቁጥር፣ የተፈጥሮ ሀብትና ለዓለም ኢኮኖሚ የጎላ አበርክቶ ያላት አፍሪካ በጸጥታው ምክር ቤት ቋሚ ውክልና አለማግኘቷ ተገቢ አለመሆኑን አንስተዋል። በመሆኑም አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ኖሯት የራሷን ድምፅ ማሰማት የምትችልበት እድል መኖር አለበት ሲሉ ተናግረዋል። አፍሪካ የራሷ ጉዳዮች ውሳኔ የሚሰጥበት ታላቅ መድረክ ላይ የዳር ተመልካች መሆኗ በፍጹም ተቀባይነት የለውም ነው ያሉት። በመሆኑም በአፍሪካ ላይ አሁንም የቅኝ ግዛት አስተሳሰብ እንዳለ ማሳያ መሆኑን ጠቁመዋል። ሩሲያ በአፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚል ጽኑ አቋም እንዳላትም ነው የገለጹት ቃል አቀባይዋ። በአፍሪካ የተለያዩ ሀገራት ከሚከሰቱ ግጭቶች በአብዛኛው ቅኝ ገዢዎቹ ትተውት ባለፉት የጠብና የግጭት ምክንያቶች መሆኑንም አብራርተዋል። በመሆኑም በአፍሪካ የሚከሰቱ ችግሮችን አፍሪካውያን በራሳቸው የመፍታት አቅም ስላላቸው ይኸው ነጻነታቸው ሊከበርላቸው ይገባል ብለዋል። የአፍሪካ ህብረት የአፍሪካውያንን ጉዳዮች በራሱ አቅምና በነጻነት መፍታት የሚችል ተቋም መሆኑን ሩሲያ ታምናለች ማለታቸውን ይዚያ ዘግቧል። ሩሲያ የተባበሩት መንግስታት ድርጅት በዩክሬን ጦርነት ላይ የዋሉ ድሮኖችን የሚመረምር ቡድን እልካለው ማለቷን ተቃወመች። የተባበሩት መንግስታት ድርጅት ሩሲያ በዩክሬኑ ጦርነት ጥቅም ላይ ውላቸዋለች ያላቸውን ድሮኖችን የሚያጣራ ቡድን ልካለው ማለቱ ተቀባይነት የለውም ስትል ራሽያ ተቃውማለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሞስኮ የድሮን አጠቃቀምን በተመለከተ ዝግ ስብሰባ አድርጓል።
ይህንን ተከትሎም በተመድ ሩሲያ ምክትል አምባሳደር ዲሚትሪ ፖሊያንስኪ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬስ እና ደጋፊዎቻቸው ባልተገባ ምርመራ አጃቸው እንዲያስገቡ ጠይቀዋል። የሩሲያ ጦር በዩክሬኑ ጦርነት የተጠቀማቸው ሰው አልባ አውሮፕላኖች የሩሲያ ስሪት የሆኑ እንጂ ከየትም የመጡ አይደሉም ሲሉ አምባሳደሩ ከስብሰባው በኋላ ለጋዜጠኞች ተናግረዋል። ተመድና ምዕራባውያን ሩሲያ ከዩክሬን ጋር በገባችው ጦርነት የኢራን ስሪት የሆኑ ድሮን ተጠቅማለች በሚል ሊሆን ይችላሉ። ይህን ለማጣራትም ወደ ሩሲያ ምርማሪ ቡድን የመላክ ፍላጎት እንዳላቸውም ገልጸዋል። ሩሲያም ይህን የሚያደርጉ ከሆነ ከተባበሩት መንግስታት ድርጅት ጋር ያለንን ግንኙነት እንደገና ለማየት ገድዳለው ማለቷን ቲአርቲ ዘግቧል። ውድ ተመልካቾቻችን ለዛሬው ያዝነው ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ተመኘን።